ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ የድንግል ማርያም ልጅ ከአጥናፍ እስከ አጥናፍ የተመሰገነ ይሁን በጣም ደህና ነኝ። ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነት፣ መዋደድ፣ መተዛዘብ፣ መከባበር፣ ማስተዋልን አምላክ ያድልልን። በቅድሚያ ለምታበረታቱኝ በሙሉ ከልብ የሆነ ምስጋናዬን አቀርባለሁ። ተመልካቾቼ ዛሬ እንግዲህ ይዤላችሁ የመጣሁት በቤቴ ውስጥ እንዴት አድርጌ መኮረኒ ሸሚኔ ጾም እንደምሰራ ነው። እንግዲህ እሱን ለመስራት የሚያስፈልጉኝ ግብአቶች እዚህ ጋር እንደምታዩት አልመንድ አለኝ። የአልመንድ ወተት ነው እዚህ ጋር የአልመንድ ወተት አለኝ። እዚህ ጋር ደግሞ ፍሮዝን ቬጅቴብል አለኝ። መኮሮኒ አለኝ። ሽንኩርት፣ ዱቄት፣ ጨው፣ ኮሮሪማ፣ ቲማቲም፣ ካሮት፣ ቃሪያ፣ ሳላሪ፣ ባሮ ሽንኩርት፣ የተፈጨ ነጭ ሽንኩርት፣ ብላክ ፔፐር እና ዘይት እና ደግሞ ሶይ ሚልክ፣ የሶይ ቺዝ ማለት ነው፣ የሶይ ቺዝ አለኝ። እነዚህም በአንድ ላይ አድርጌ ሰራለሁኝ። አሁን እንግዲህ ወደ ስራው እንሄዳለን። መጀመሪያ መኮሮኒውን ቀቅልና ከዛ ስራውን እንቀጥላለን ማለት ነው። መኮሮኒውን ቀቅዬ እንግዲህ ወደ ስራው እንሄዳለን። እንግዲህ አሁን እዚህ ጋር ይኸው ሽንኩርቱን ጨምሬዋለሁኝ፣ መኮሮኒን ጥጃለሁኝ። እዚህ ጋር ሁሉንም ነገር አንድ ላይ ነው ጨምሬ የምሰራው። በሙሉ አንድ ላይ ነው የምጨምረው። ሁሉንም አንድ ላይ ነው ጨምሬ ማቁላለሁ። በጣም ቆንጆ የሆነ የጾም መኮሮኒ ሸሚል ነው የሚሆነው። ትወዱታላችሁ፣ ሰርታችሁ እናንተም ቅመሱት። አሁን ይሄንን ሁሉንም አንድ ላይ አደርግና ከቃሪያው ሌላ ማለት ነው ከቃሪያውና ከካሮቱ ሌላ በሙሉ ጨምሬ አንድ ላይ ነው የማቁላለው። በአንድ ላይ ይቁላላል። ያው ውሃ አልጨምርም። ውሃ የራሱ ሽንኩርቱ ውሃ ያመጣል፣ ቲማቲሙም ውሃ ያመጣል። ደግሞ እንደገና ሳላሪው፣ ሁሉም ነገር እዚህ ውስጥ ያሉት አትክልቶቹ ውሃ ስለሚያወጡ ያው እሳት ሲነካቸው እሳት ስለማነው ውሃ ስለሚያመጡ ምንም አይነት ውሃ አልጨምርም። በዚሁ ነው ዝም ብዬ ሰርቼ የምጨርሰው ማለት ነው። አሁን ይህንን እንግዲህ እንደዚህ አድርጌ አቁላላለሁ። በደንብ እያሸው ነው እንግዲህ ማቁላለሁ። ትንሽ አብስዬ ደግሞ እንግዲህ ደግሞ እመለሳለሁኝ። ጠብቁኝ። ያው እንደምታዩት አብስዬው ተመልሻለሁኝ። አሁን ትንሽ ዘይት እዚህ ላይ ጨምርና ደግሞ በደንብ አሸዋለሁ ማለት ነው። እዚህ ጋር ትንሽ አሸት አደርገዋለሁ ማለት ነው። አሁን ትንሽ ከበሰለልኝ በኋላ ካሮቱን ነው የምጨምረው ማለት ነው። እንግዲህ አሁን ካሮቱን ደግሞ ጨምረና አብሬ አሸዋለሁ። ካሮቱን እዚህ ጋር ካሮት የጨመርኩት ያው ካሮቱ ሞር እንዲሆንልኝ ብዬ ነው እንጂ ቬጅቴብሉም ራሱ ካሮት አለው። ግን ያኛው ፍሮዝን ቬጅቴብሉ ያው የበሰለ ስለሆነ ይሄኛው ተዚህ ጋር ላብስለው ብዬ ነው ካሮት እዚህ ጋር እየጨመርኩበት። እንደምታዩት ካሮትም ጨምረው ማለት ነው። አሁን ካሮቱን እዚህ ውስጥ ጨምርና ደግሞ እንግዲህ አበስለዋለሁኝ ማለት ነው። ያው ካሮት መጠበስ ስላለበት ነው ቀድሜ የጨመርኩት፣ ጥብስ ብሎ ይበስል እንዲበስል ማለት ነው። አሁን ይሄን እንግዲህ እንደዚህ እያደረኩኝ በደንብ አድርጌ አሽቼ አብስዬው መለሳለሁኝ ማለት ነው። ይኸው እንግዲህ በስሎ ተመልሻለሁኝ። አሁን ጥሩ ሆኖ በስሏል። በጣም ቆንጆ ነው የሆነው። አሁን እዚህ ጋር ፍሮዝን እጨምራለሁ ማለት ፍሮዝን ፍሩቱን እጨምራለሁ ማለት ነው። ማነው ቬጅቴብሉን እጨምራለሁኝ። ያጣፍጠዋል። ቆንጆ ነው የሚያደርገው ይሄ ፍሮዝን ቬጅቴብሉ ቆንጆ ነው የሚያደርገው። እና ግን አላበስለውም፣ ብዙ እንዲበስል አልፈልግም። አሁን እንደዚህ አድርጌ ይህንን በደንብ እዚህ ላይ ገልበጥ ገልበጥ ካደረኩት በኋላ ክድ እናደርገውና ራሱ በእንፋሎቱ እንዲበስል ከድኝ አውጠዋለሁኝ ማለት ነው እንጂ አላበስለውም ብዙ። አሁን በቃ ይህንን እንደዚህ አድርጌ እንግዲህ አስተካክዬ በቃ ክድ እናደርግና አውጠዋለሁ በራሱ ሲበስል። አሁን በእንፋሎቱ በራሱ ክድን ሲል ሲበስል ቆንጆ ይሆናል። ለዛ ነው የማላበስለው። አሁን እንግዲህ ይሄንን አወጣና አስቀምጥና ሌላውን እሰራለሁ ማለት ነው። አሁን ወደ ሌላው ስራ ሄዳለሁ። አሁን እዚህ ጋር ደግሞ ምን እሰራለሁኝ? ሶሱን ነው ማጣበቂያ ሶሱን ነው የምሰራው ማለት ነው።
ማጣፈቂያ ሶሱን ያው ከዱቄት እና ከዘይት እንዲሁም ደግሞ ከሶይ ሚልክ ነው አድርጌ የምሰራው። ምንም አይነት ነገር አልጨምርም ከሶስቱ ነገር ሌላ። ጨውም እዛው እንትን ላይ ቁሌቱ ላይ ጨምር ያለው ሁሉ ነገር እዛ ስለጨመርኩኝ እዚህ ጋር ምንም አልጨምርም። በራሱ ነው የምሰራው ማለት ነው። አሁን ይህንን ትንሽ አማስየው ደግሞ በሰል ሲልልኝ እመለሳለሁ። አሁን እንደምታዩት ቆንጆ በስሏል። አሁን እንግዲህ እዚህ ላይ እየጨመርኩኝ እስከምፈልገው ድረስ ወስደዋለሁ ማለት ነው። እየጨመራቸው ስታሹት ራሱ ይወፍራል። በደንብ እንትን ሲል ሲበስል ራሱ እየወፈረ እየወፈረ ነው የሚመጣው። አሁን እንደዚህ እያማሰልኩኝ እንግዲህ እስከሚወፍርልኝ ጠብቃለሁ። ይጓጉላል፣ እንዳይጓጉል ቶሎ ቶሎ ማማሰል እንደዚህ ማስተካከል አለብን፣ ቶሎ ማስተካከል አለብን። እንዲሁ ሲወፍር አያችሁት፣ ይወፍራል እንደዚህ። አሁን እንደዚህ ሲወፍርልኝ አሁን ደግሞ እዚሁ ላይ እንደገና ደግሞ አሁንም ጨምርበታለሁ ማለት ነው። ሶይ ሚልኩን ጨምርበታለሁ። ሶይ ሚልክ የተጠቀምኩት ደግሞ ቫኒላ ነው፣ ቫኒላ ሶይ ሚልክ ነው የተጠቀምኩት። ለምን ቫኒላ ያደረኩት? ቴስቱን ያጣፍጠዋል፣ ቆንጆ ቴስት ይሰጠዋል። ለዛ ነው እንግዲህ እንደዚህ እንደዚህ እያደረኩኝ እስከምፈልገው ድረስ አደርግና ስደርስ ደግሞ መለሳለሁ። አሁን ይኸውላችሁ እንዲህ ተንተክትኳል፣ ቆንጆ ሆኖ ተንተክትኮልኛል። አሁን ይህንን እንግዲህ ወስድና ምን አደርጋለሁ? የቀቀልኩት መኮሮኒው ላይ ነው የምገለብጠው ማለት ነው። አሁን ቀጥታ እንግዲህ ወደዛ እንሄዳለን። ይኸውላችሁ የቀቀልኩት መኮሮኒ ይኸውና፣ አሁን ሶሱን ገለብጥና እንግዲህ ከሶሱ ጋር ደግሞ አገናኘዋለሁ። እንዳይበዛበት ነው የቀነስኩት። አሁን እንዲያደርግና በደንብ አገናኘዋለሁ። ሙሉ መገናኘት አለበት፣ መደበላለቅ አለበት፣ ማግኘት አለበት ሁሉንም። በኋላ እንትን ሲል ሲበስል ጥብቅ እንዲያደርገው ሙሉውን በደንብ አርቆ መደባለቅ አለበት። አደባልቄ ደግሞ እንግዲህ አሳያችኋለሁ። አደባልቄዋለሁ። እዚህ ጋር እንግዲህ ቃሪያውን የጨመርኩት ያው ለቴስቱ ነው። ቴስቱን እዛ ኦቨኑ ሲገባውን ቆንጆ ያደርገዋል። አብሬ ከቁሌቱ ጋር ያልሰራሁት እንትን እንዳይል በጣም ብስል እንዳይል ብዬ ነው ብቻውን ያደረኩት። አሁን እንግዲህ እዚህ ላይ ደግሞ የሰራሁትን ቁሌት አምጥቼ ያው ጨምረዋለሁ ማለት ነው። ይኸውላችሁ ይሄ ነው ቁሌቱ። ቁሌቱን ጨምርና አብሬ ደግሞ እንደገና በደንብ አድርጌ አደባልቀዋለሁ። እያደረጉ በደንብ አደባልቄ እመለሳለሁ። ይኸው ተመልሻለሁ። ቆንጆ ሆኗል። በደንብ ነው የተደባለቀው። ቺዝ ጨምሬበታለሁ፣ ትንሽ ቺዝ ጨምሬበታል። ማለትም የጾሙን ሶይ ቺዙን የጨመርኩበት። አሁን እንግዲህ ይሄንን ሳህኔ ላይ ገለብጥና ወደ ኦቭኑ ከተዋለሁ ማለት ነው። ሳህኑ ላይ ሁሉንም አልገለብጠውም። ተሞላ ብዙ መሙላት የለበትም። ከሞላ ሲበስል እዛ ውስጥ ሲንተከተክ ይፈሳል፣ እንትኑ ይፈሳል ቅባቱ ያው የሰራው በዘይቱ ሁሉም ነገር እንዳይፈስ እንደዚህ ጎደል አድርጌ ነው የማደርገው ማለት ነው። አሁን እዚህ ላይ ደግሞ ሶይ ቺዙ እንደገና እነሰንስበታለሁ። በጣም ቆንጆ ነው፣ በጣም ነው የሚጣፍጠው። እንግዲህ ደግሞ በደንብ ነስንሼ እመለሳለሁ። ይኸውላችሁ አሁን በደንብ ነስንሼ ጨርሻለሁኝ። አሁን እንግዲህ ይሄንን ምን አደርጋለሁ? እንዲቃሪያዬን አደርግበትና ከዛ እንትኑን ኦቨኑን ያው በ350 ላይ ለኩሸዋለሁኝ እየጋለ ነው። አሁን ይህን ወስድና እንግዲህ ምን አደርጋለሁኝ ኦቨን ውስጥ እከታለሁ። ደግሞ እንግዲህ ሲበስል ደግሞ እመለሳለሁኝ ማለት ነው። ያው ጠብቁኝ። ይኸውላችሁ እንደዚህ ሆኖ ቆንጆ ሆኖ በስሏል። በጣም ቆንጆ የሆነው አሁን በጣም እንግዲህ ትኩስ ነው፣ ያቃጥላል፣ ትኩስ ነው። ስለዚህ ደግሞ እንግዲህ ይሄ ደግሞ ቀዝቀዝ ሲል ሲበርድ ካልበረደ ያው ይፈረፈራል፣ እንዲበርድ ያስፈልጋል። በረድ ሲልልኝ ደግሞ እንግዲህ መለሳለሁኝ። ጠብቁኝ። ደግሞ እንግዲህ ሽታው ራሱ በጣም ቆንጆ ነው። እንግዲህ ሁላችሁ ተመልሻለሁኝ። በርዶ በደንብ ቀዝቅዞ ነው የተመለስኩት። አሁን እንግዲህ ደግሞ ቆርጬ ደግሞ አሳያችኋለሁ። ውስጡ ደግሞ እንግዲህ እንዴት እንደሚመስል እናየዋለን። በጣም ቆንጆ ነው የሆነው። እንዲሁ ራሱ ይሸታል፣ በትኩስነቱ ራሱ ይሸታል። አሁን ራሱ እንደዚሁም ደግሞ በጣም ቆንጆ ሽታ ነው ያለው። እንግዲህ ደግሞ እናየዋለን ማለት ነው። እስቲ እንዴት እንደሚሆን ውስጡን ደግሞ እንየው። ትወዱታላችሁ። እንደዚህ እሰራለሁ ሌላ ጊዜም እና በጣም ቆንጆ ነው።
ይጣፍጣል፣ በጣም አሪፍ ነው። የሁላችሁ ውስጡ አያችሁ፣ በጣም ቆንጆ ነው የሆነው። በደንብ ነው የተያዘው፣ ቆንጆ ሆኗል። አሪፍ ነው የሆነው፣ በጣም ነው የሚያምረው። በጣም ቆንጆ ነው የሆነው። ይሁት አያችሁት፣ በጣም ቆንጆ ሆኗል። በጣም ነው ቆንጆ የሆነው። አሁን ደግሞ እስቲ ልቅመሰውና ደግሞ ነግራችኋለሁኝ። ስማም ቴስቱ ራሱ በጣም ነው የሚጣፍጠው። በጣም ቆንጆ ነው። የሶይ ሚልኩ ራሱ ቴስት ራሱ አለው ላዩ ላይ። በጣም ቆንጆ ነው የሆነ። በጣም በጣም እንግዲህ ቪዲዮ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። በሚቀጥለው ደግሞ ሌላ ቪዲዮ ይዤ እስከምመለስ ድረስ ሰላም፣ እግዚአብሔር ከኔም ከእናንተም ጋር ይሁን። ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነትን ይስጥልን። ደህና ሁኑ።